እግዚአብሔር የተመሰገነ ይሁን ትላንትና የጀመርነውን ሀሳብ ዛሬ ለማጠቃለል እንሞክራለን ዋና ዋናዎቹን ሀሳቦች አይተን እግዚአብሔር በመካከላችን አለ በአምልኮ በዝማሬ እግዚአብሔር ባርኮናል እግዚአብሔር የተመሰገነ ይሁን የጌታን ቃል አብረን እንግዲህ የጀመርነውን እንቀጥላለን ትላንትና የምታስታውሱ ከሆነ የሮሜ ምዕራፍ 1 ን ዋና ዋና ሀሳብ ነው ለማየት የሞክር ነው እና እንግዲህ ቢያንስ ቢያንስ አንበበን እንጨርሳለን ብለናል ከዛ ደግሞ በዛ ካለ ደግሞ ትንሽ ለመተርጎም እንሞክራለን እና ትላንትና የምዕራፍ 1 ሁለትን የመጀመሪያዎቹን ስምንት ቁጥሮች አንብበን ነበረ የልብ መታደስ በሚል ነው እየተማርን ያለ ነው እኛ እንግዲህ የገባንበት ህይወት ያለማቋረጥ እየታደሰ የሚመጣ ይወት ነው የሚታደስ ህይወት ነው አትምሰሉ ይህንን አለም ግን በልባችሁ መታደስ ተለወጡ ነው የልብ መታደስ ማለት የውስጥ መታደስ ያስተሳሰብ የውስጥ ማንነት መታደስ ማለት ነው እና ይህ ዓለም ግን ደግሞ እግዚአብሔር ፈቃድ ይቅረጻችሁ ብለን አንዳንድ ነገሮች ለማንሳት ሞክራና ትንሽ ሪቫይዝ ላደረግላችሁ ሞክራለሁ ዛሬ የመጨረሻውን ክፍል ከቁጥር ዘጠኝ ጀምሮ እስከ ቁጥር 21 ድረስ ያለውን ቆመን ስናገኘው እናነብና ጸለየን እንጀምራለን ምራፍ 12 ሮሜ ቁጥር 9 ጀምሮ እስከ 21 ድረስ ፍቅራችሁ ያለ ግብዝነት ይሁን ክፉውን ነገር ተጻይፉት ከበጎ ነገር ጋር ተባበሩ በወንድማማች መዋደድ እርስ በርሳችሁ ተዋደዱ እርስ በርሳችሁ ተከባበሩ ለስራ ከመትጋት አትለግሙ በመንፈስ የምትቃጠሉ ሁኑ ለጌታ ተገዙ በተስፋ ደስ ይበላችሁ በመከራት ታገሱ በጸሎት ጽኑ ቅዱሳንን በሚያስፈልጋቸው እርዱ እንግዶችን ለመቀበል ትጉ የሚያሳድዷችሁን መርቁ መርቁ እንጂ አትርገሙ ደስ ከሚላቸው ጋር ደስ ይበላችሁ ከሚያለቅሱም ጋር አልቅሱ እርስ በርሳችሁ በአንድ ሀሳብ ተስማሙ የትዕቢትን ነገር አታስቡ ነገር ግን የትህትናን ነገር ለመስራት ትጉ ልባሞች የሆናችሁ አይምሰላችሁ ለማንም ስለ ክፉ ፋንታ ክፉን አትመልሱ በሰው ሁሉ ፊት መልካም የሆነውን አስቡ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ተወዳጆች ሆይ መጽሐፍ ቅዱስ ውስጥ በጣም ከመወዳቸው ክርስቲያኖችን አድሬስ ከተደረገባቸው ታይትሎች መካከል አንዱ ሄ ነውእና በጣም ሁሌ ቆምላሉ ተወዳጆች ሆይ ደስ ተወዳጆች ሆይ ራሳችሁ አትበቀሉ ለቆጣው ፋንታ ስጡ እንጂ በቀሌኔ ነው እኔ ብድራትን መልሳለሁ ይላል ጌታ ተብሎ ተጽፏልና ጠላትህ ግን ቢራብ አብላው ቢጠማ አጠጣ ይህን በማድረግ በራሱ ላይ የእሳትፍም ትከምራለህና ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል ንጻልይና ጌታ እግዚአብሔር ሆይና መሰግነሃለን መገኘት አለ በመካከላችን አለ ስላከበርከን ተመስገን ጌታችን ሆን አይገባንም ነበር የነገስታት ንጉሴ የሆን ከአንተ በመካከላችን ልትሆን አይገባንም ነበር እግዚአብሔር ሆይ የዚህ ምክንያቱ ልጅህ ነው የልጅህ መስዋዕትነት ነው እግዚአብሔር አምላክ ሆይ እናመሰግንሃለን ወደ አንተ እንዳንመጣ ከልካይ የነበረውን ግድግዳ በክርስቶስ በስጋው መቆረስ ስለተከፈለ ወደ አንተ መምጣት ስለቻለን አባ አባት ማለት ስለቻለን እናመሰግንሃለን ኃጢአታችን ይቅር ስለተባለ ጌታ እግዚአብሔር ሆይ ስለደመሰስክልን ከመንገድ ላይ ስላስወገድከው የሄዳችን ጽህፈት ስለተደመሰሰ ተመስገን ጌታችን ነጻነታችን ኢየሱስ ነው የነጻነታችን ምክንያት ኢየሱስ ነው በመስቀል ላይ የሰራው ስራ ነው ጌታ እግዚአብሔር ሆይ እንዴት ደፈራችሁ ቢሉን መልሳችን ኢየሱስ ነው እኛ ተዳፍረን ሳይሆን ፍቅር ገብቶን ነው እግዚአብሔር አምላካችን የከበርክ አምላክ እና እኛ ተወደናል ተወዳጆች ናችሁ ብለህናል ክብር ላንተ ይሆን በአንተ ከመወደድ በላይ ምን እጣፈንታለ አለ ጌታ እግዚአብሔር ሆይ ምን ሊደርሰን የሚችል ሎተሩ ያለ ከዚህ በላይ ጌታ እግዚአብሔር ሆይ ክብር ላንተ ይሆን አቤቱ ጌታ እግዚአብሔር ሆይ ሰው ሊሰጠው የሚችለው የመጨረሻው ነገር ተሰጥቶናል አንድ ልጅህን ይህን ጌታችን ሆይ እስከዚህ ድረስ ወደህናል ክብር ላንተ ይሆን እግዚአብሔር አምላካችን በዚህ ምሽትን በመካከላችን እንድትሆን ቃልህን ቆርሰ እንድትሰጠን ራስህ ጌታ ኢየሱስ እንጸልያለን አፉንም ከፍቶ ማስተማራቸው ተብሎ ተጽፏል ጌታችን ሆይ በመካከላችን ሆነ ራስ እንድታስተምረን እንጸልያለን እኔን እንድትረዳኝ ወንድሞችን እህቶችን እንድትረዳ ኦንላይን ሆነው የሚከታተሉንን እንድታግዝ ትሁት የሆነችዋን ልብ እንድትሰጠን አስተዋይ የሆነ ልቡና እንዲበዛልን እንጸልያለን ሁሉ ደግሞ ለአንተ ክብር ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን አሜን በጣም ጠንከር ጠንከር ያሉ ቃላትን ለመረዳት ስለሞከርን በጣም በክፍሉን በጣም ብዙ አልሄድንበትም ግን መሰረታዊ የሆኑ ነገሮችን ለመረዳት ሞክረናል እና የተጠራ ነው የማያቋርጥ ታድ ውስጥ ነው ነው ማብቂያ የለውም በህይወታችን እሱ ነው እና ሊቀርጹን የሚችሉ ሁለት ፖስብሊቲስ አሉ ብለናል በዚህ ዓለም ስንኖር ያ ሰውዬ የተወጠረ ሰው እየትዝላችሁ እንደሆነ ልክ እንደሱነን በሁለት ዓለም ነው የምንኖረው ሁለት ሊቀርጸን የሚችል ፖስብል ዓለም አለ አንደኛው የእግዚአብሔር ፈቃድ ይባላል የእግዚአብሔር ስታንዳርድ ይባላል በጎ ፍጹም ደስ የሚያሰኝ ተፈትነን የምናውቀው የእግዚአብሔር ፈቃድ የሚባል አለ አንደኛው ደግሞ የዚህ ዓለም ሀሳብ አለ ግልጽ ነው ሮሜ ላይ ነው ሁለቱ አሉ በሁለቱ መካከል ነው የምንኖረው የእግዚአብሔር ፈቃድ የእግዚአብሔር ስታንዳርድ ደግሞ የዚህ ዓለም ሀሳብ በዚህ መካከል ነው የምንኖረው አንድ ቀን ከዚህ በቃ በጣትሰን እስከምንወጣ ድረስ በዚህ ነው የምንኖረው እና ጥሪያችን አንድ ነው ኮንቲኒስ ይህንን ዓለም እንዳትመስሉ ነው አደራችሁም ስለ እግዚአብሔር ዘመናዊነት እንዳይመስላችሁ በቃ ይህንን ዓለም እንዳትመስሎን ነው የተባሉ ምንም ልናሽሞነ ምኖ አይገባም ይህንን ዓለም ማሽሞን የዘመድ ስለሆነ ባህላችን ስለሆነ ቋንቋችን ስለሆነ የአገራችን ስለሆነ ክፉ የአገራችንም ቢሆን ክፉ ነው እኛ አገራችን በሰማይ ነው ስ ከዚህ ዓለም ጋር ተመቻምቸው ቢኖሩ ኖሮ አይሰደዱም ነበር በመጋዝ አይሰነጠቁም ነበር ዘይሰኖ አገርህን የምትወደው የአገርህን ነገር የምትወደው ከእግዚአብሔር ቃል ጋር እስከ ድረስ ካልተስማማስ በቃ አትምሰለው ባህልን ዝም ብሎ በድፍኑ ማሽሞንሞን ይህ በቃ የአካባቢ ነገር ማሽመኖን አይገባም ክፉ ከሆነ የእግዚአብሔር ጠላት ከሆነ መለየት ነው መለየት ነው እኛ በሁለት ዓለም መካከል የምንኖርነን ነን እንጂ የሁለት ዓለም ሰዎች አይደለንም ሁለት ዓለም እኩል የሚገዛን አይደለንም እኛ በአክሲዮን የምንተዳደር ፕሮፐርቲ አይደለን። አክሲዮን ማህበረ አስተዳድረንም ጌታችን አንድ ነው ገዣችን አንድ ነው ንጉሳችን አንድ ነው ስታንዳርዳችን አንድ ነው ነው ወንጌል ወንጌል በጣም መፍቀድ የለብንም በጣም ቱማች መፍቀድ የለብንም እንደ እግዚአብሔር ቃል ነው ወይ እንደ እግዚአብሔር ቃል ነው ወይ ካልሆነ ይህንን ዓለም አትምሰሉ ይልቅስ የእግዚአብሔር ፈቃድ በጎ ፍጹም ደስ የሚያሰኝ ምንፈት ነው እሱን ምሰሉ ይሄኛው አይቅረጣችሁ ይሄኛው ይቅረጣችሁ ለዚህ ህይወት ነው እግዚአብሔር ኮንቲኒስ እየጠራን ማለት ሞቲቬሽን አለን ያ ትላንት በቃ ትንሽ ትንሽ እንደብድ ያደረገን እሱ ነው የሆነ ነገር ከእግዚአብሔር ጠብቀን ሳይሆን ወይ የሆነ ፍርሃት ነገር ይዞን ሳይሆን ኦሬዲ የተደረገልን ምን ይባላል ይዘ የዛሬ ኩዝ እንዴት ይሄኮ በቃ ዋናው እኮ ይሄ ነው ባይዘዌ እኮ ሌላው ትርፍ ነው ሌላው እኮ ይሄ እኮ ድፍድፍ ነዳጁ ይሄ ነው ሌላው የመነዘር የምናወጣው ነው ለምንድን ነው እንደዚህ በጣም የምታካብዱት ለምንድን ነው እንደዚህ ለመኖር በጣም ራሳቸው የጨከናችሁበት ምን እንዲያረግ ልፈልገ ነው እግዚአብሔር አረ ከሱ ጋር አይገናኝ ምን ፈርተህ ነው አረ ከሱ ጋር አይገናኝ ምንድነው ነው ምክንያቱ የእግዚአብሔር በሏታ ርኅራ የአሁን ርህራሄዎች በእግዚአብሔር ርኅራዎች ኢን ኢንላይት ኦፍ ጋድስ መርሲስ የቱጋ የተዘረዘረው ሮሚያ አንድ እስከ 11 የተዘረዘረው ሁሉ በእርሱ ከእርሱ ለእርሱ ተብሎ የተዘጋው ሐሳቡ አይመረመርም ብሎ ያደነቀበት እንዴት አይነት አስደናቂ አምላክ ነው ኃጢአተኞችን ተስፋ ቢስ የነበር ነውን ራራለን መቀራራለን እግዚአብሔር የርኅራዬ ሁሉ አባት የሆነ እግዚአብሔር ምን አይነት ርኅራዬ ምንድን ነው በቃ ተስፋ ቢስ ለነበር ነው መንገድ ላይ ለተጣል ነው ውጭ ለነበር ነው ማንም ለማይጠብቀን ለምስኪኖቹ የእግዚአብሔር ብርሃን በራለን በጣም አስገራሚ ኮ አስደናቂ ነው የእግዚአብሔር ብርሃን በራል እኛ ያለ እግዚአብሔር ተስፋ ቤስ ነበርን ከእግዚአብሔር የራቀን ነበርን እንግዶች ነበርን መጻተኞች ነበርን ሩቅ ነበርን ከተስፋው ቃል ኪዳን ሩቅ ነበር እና እግዚአብሔር ወደ ራሱ ጠራል ምን አይቶ ነው ምንም በጣም ተደንቆ ነው በህይወታችሁ ወራ አይደለም ምን ስለሆነ ነው በቃ እግዚአብሔር ኮምፓሽኔት ኮምፓሽነት አምላክ ቸር ደግ አምላክ አይ በጣም ጸጋን አልጥለም ይላል ቅዱስ ጳውሎስ ጸጋን እንዳትጥሉ እኛ በብቃታችን የተመለመለን ወታደሮች አይደለም። ወታደር ነው በብቃት የሚመለመለው እንዴት ነው ሳይዙ ምናም ተብሎ ጡንጫው እንዴት ነው ጤና ምርመራ ተደርጎ ስለዚህ ኮራ ብሎ ነው የሚገባ ወታደር ሲገባ ኳሊፋይ አድርጎ ነው እኛ እንደ አረለም የገባ ነው ወንድም የበቃ በመንገድ ዳር እንዲያውም አንድ እኔ ጌታ ኢየሱስ ከተናገራቸው ምሳሌዎች መካከል አንዱ የሚገርመኝ እስራኤልን ለማሳፈር መሆን አለበት መሆን አለበት ንጉስ ልጁን ድሮ ንጉስ አሮ አንድ አንድ እንደሆነ ነኝ መሳለኝ ንጉስ ልጅ ድሮ አሚን የሆነ ተራ ሰው የልጅ ድሮ ሳይሆን ንጉስ ልጅ ድሮ ሮያል ዌዲንግ ይባላል ይሄ እንኳን ሰው ተጠርቶ ለመቀላወጥ እንኳን መከራ የሚበላበት ማለት አሜን ቢጠራ ሳይሆን ጎረቤት ቢጠራ እንኳን ለምኖ አብሮ ተከትሎ ለመሄድ የምትጓጓለት ንጉስ ልጅ ድሮ እና ይገባቸኋል ያላቸውን ጠራቸው እና ሰበብ አበዙ ተባባዙ እኔ እርሻ ገዝቻለሁ ማየት አለብኝ እርሻይን ወጥቼ እንትን ማረግ አለብኝ ምናምን አምስ ሲሉ ከዛ በል በል አለ እንትኑ ንጉስ እሺ ሄድና ዝም ብለ በየመንገድ ማዘኑ እኛን አስበው መሆን አለብ ሄድና በየመንገድ ማዘን ጎዳና ላይ ያሉትን ጠቅላላ ሰብስበ አምጣ ነው ሰብስበ እያና ያልተገባቸው ናቸው እነኚ ሊጠሩ አይገባም የንጉስ ነው ሰርጉ የንጉስ ሰርግ ስለሆነ የማይገባንን የመለመለን አምላክ ከመንገድ ላይ ያነሳን አምላክ ደግ አምላክ የተባረከ የራራለን ኦሬድ እግዚአብሔር ራራል ግሬስ ጸጋ ሞቲቬት ያላረገው ህይወት በጣም መጥፎ ነው ሃይማኖተኛ ነው በቃ ጸጋ ነው እግዚአብሔር ጸጋውን ለቀቀል ምን ሆነ ነው እግዚአብሔር በቃ ራራል ነው በጣም አላሰለቻችሁ አልፈልግም በጸጋ ግን አሁን እኔ ሰዎች ስለ ክርስቲያኖች ሲናገሩ በጣም ደስ ከሚሉኝ ስድቦች መካከል አንዱ እነሱም ብሎ የሚል ነው የእውነት ቃወንጌል ኮሱ ነው እነሱም ብሎ ጸድቀናል እነሱም ብሎት እነሱም ብሎ ኢየሱስ ኢየሱስ እነሱም ብሎ የእግዚአብሔር መንግሥት ወርሻለ እነሱም ብሎ እኛም እጃችንን ኮሰብስበን ታዲምን ይጎለናል ማለት እኮ ለብን ልክነ ወንድሜ እኔን ብሎኔን ብሎ ኢሱስ እኔን ብሎ የእግዚአብሔር እኔን ብሎ ከመንገድ ላይ ያነሳኝ አምላክታ አሟልተን ነው እንዴ ተጠራ ነው ለማሟላት ነው እንዴት አሟልቷልን ዋጋችንን ከፍሎልን በመስቀል ላይ የእግዚአብሔር ፍቅር እግዚአብሔር የተመሰገነ ይሁን አሟላልን እሱ ኳሊፋይ አረገልን እሱ ነው የእኛ የሁለንተናችን ምንጭ ኢየሱስ ክርስቶስ ነው ስለራራል ነው እንደዚህ ምትሆኑ ስለራራል እኛ ደሞዝ እንዲከፈለን የምንሰራ ሰራተኞች አደለን ኦሬዲ የተከፈለን ኦሬዲ የተደረገልን ጽዋችን ይሞላልን በክርስቶስ ኢየሱስ ኳሊፋይ የሆንን ምን ይባላል ርኅራ ሕይወች ኢንላይት ኦፍ ጋድስ መርሲስ እሱ ነው በዚህ ምዕረት ለምናችኋለሆነ አንድ እስከ 11 እግዚአብሔር ያደረገውን በምዕረት እሱን ነው ትላንትና ለማየት የሞክር ነው ሶ እንታደሳለን እየታደስን እንኖራለን በተለይ አስተሳሰብ እንኖራለን ለምን እግዚአብሔር ስራራ አላርን የመጀመሪያውን ገጽታ ነው ትላንትና ያየ ነው የመጀመሪያው ገጽታ ምንድነው የሚያካትተው የታደሰ ህይወት የታደሰ ልብ የታደሰ አስተሳሰብ ምን ምን ያካትታል አንደኛ መለወጥ ያለበት አሳሰባችን ስለ አምልኮ ያለን አሳሰብ ነው ወደ ላይ ነው የሚቀይረው መጀመሪያ ወደ ላይ ካልተቀየረን ወደ ጎን መቀየር አንችል ወደ ላይ ከተቀየረን ደግሞ ወደ ጎን መቀየራችን አይቀርም ሰው መጀመሪያ ወደ ላይ ምን ላርግ ታዲያ እግዚአብሔር ራርቶልኛል በእግዚአብሔር ርኅራሄ ምንድን ነው የሚለምነኝ ሐዋርያው ታደስ ይኖ በልባችሁ መታደስ ተለወጡ ይህን አለም አተምሰሉ ምናችን ነው ይህንን አለም መምሰል የሌለበት አምልኳችን ይህንን አለም እንዳይመስል ኮንትራክቹዋል እንዳይሆን አምልኮ ኮንትራክቹዋል ሊሆን ይችላል እንደ ኮንትራክት እሰጥሃለው ምን ምን ትሰጠኛል እንደዚህ አይነት ኮንትራት የለንምኛ መታደስ አለበት የሆነ ነገር ለእግዚአብሔር መስጠት አደለም አምልኮ ምንድን ነው መታደስ አለበት ምን በሁለንተናችን ስለ እግዚአብሔር ራ ብላችሁ ታደሱ የአምልኳቸው አስተሳሰብ ይታደስ ይህንን አለም አይምሰል ምን ይምሰል ላ ማንነት አላገኘሁም ፈልጌ ፈልጌ ነው ትናንት ያየ ሰውነታችሁን ህያው ቅዱስ መስዋት ወገኖች የታሃዲሶ የሚጀምረው ከቅዱስና ነው ሄያው ቅዱስ መስዋት አርገ እግዚአብሔር እኮ ታሃዲሶን የሚያመጣው ማዛው ደስ ሲለው ነው ወደ ላይ እግዚአብሔርን ደስ የሚያሰኝ ያው ቅዱስ መስዋት አርጋችሁ ለት እለት እንድታቀርብ በፊቱ ለአእምሮ የሚመቸው ትዚላችሁ እንደሆነ ነዋ ነው ለማየት ዛሬ ሌሎችን ዋና ዋናዎች ላነሳላችሁ ሞክራሉ ምን ያካትታል በልብ መታደስ ምን ያካትታል አምልኮ በሁለንተና በልብ መታደስ ምን ያካትታል ወደ ጎን ነው ደግሞ አሁን ወደ ጎን ወደ ውስጥ ወደ እርስ በርስ እርስ በርስ ወደ ጎን ወደ ውስጥ ወደ አካሉ ውስጥ የተመለከተ ማለት ነው ሰው ወደ ላይ ከተቃኘ ወደ ጎን አይቸግረውም አሁን ወደ ጎን በጣም ከቸገራቸው ከነ ብራዘሮች ጋር በጣም መኖር አልቻልኩም በምን የሚል ነገር ካላቸው ዘንብሮ ቸክ ማድረግ ያለባቸው ወደ ላይ ነው ወደ ላይ ደናነኝ ወይ ነው ጳውሎስ እኮ ለተሰሎንቄ ክርስቲያኖች እናንተን እኮ ፍቅርን ማንም ሊያስተምራቸው አይገባም ይላል ለምን ከእግዚአብሔር ከራሱ ተምራቸዋል ከእግዚአብሔር እየቀዳ የመጣ ሰው ምን ይቸግረዋል ከመጨረሻው ጠማማ ሰው ጋር መኖር ይችላል ለምን ከጠማሞች ጋር ነው እግዚአብሔር የሚኖረው ወደ ላይ ከተቃኘን ወደ ላይ ሰላም ኢንፋክት አንዳንድ ጊዜ ራሳችሁን ቸካርጉ ወደ ላይ ሰላም መሆናችንን ማረጋገጫው አንዱ መንገድ ወደ ጎን ሰላም ነኝ ወይ ነጭ ነጭ ካረገን ዝም ብሎ ወደ ላይ ቸክ ማድረግ በጣም ጥሩ ሰማይ ሰላም ከሆነ ወደ ጎን ሰላም ነው አንዳንድ ጊዜ እኮ በትክክል የሚነገረን ስለጠፋ ነው እንጂ ኢቨን ለቸርች መሪዎች አሁን ለትልልቆቹ ነገር እኳ እዛ ክለብ ውስጥ አይዶን ነው ሊነገረን አሁን እርስ በርስ አብሮ መኖር በጣም አቅት እና ይዞን የሚገባ ሰው ነው የሚያስፈልገው ውይይት እኳ አደለ የሚፈታው የሚቀጥለውን ወረቀት በማቅረብ እኳ አደለ የሚፈታው ምንድን ነው ችግራችን እያለን አናሊሲስ እስቲ ወደላይ ይቃኝና አምልኳችን ይቃኝና መስዋታችን ይቃኝና ወደ ጎና ይቃኝ እንደሆነ

የታደሰ አስተሳሰብ ያስፈልገናል ስለምን ስለ አገልግሎት ስለ ፍቅር አሁን በሚመጡት ዓመታት ሶስት ዓመት አስቆጥረናል በሚመጡት ዓመታት ደግሞ መቃኘት ያለበት ሌላው ነገር ስለ አገልግሎት ያለን አስተሳሰብ ስለ ፍቅር ያለን አስተሳሰብ ላሳያችሁ ከቃሉ አንደኛውን እንኳን አገልግሎት የሚለውን አይተነው ነበር ትዚላችሁ እንደሆነ ስለ መንፈስ ቅዱስና ቤተክርስቲያን አንድ ሁለት ሳምንት እዚህ በተማርንበት ጊዜ ያየነው እሱ ነው ግን ተመልከቱ ቁጥር ሶስት ጀምሮ እስከ ቁጥር አስር ገደማ ቁጥር ሶስት ጀምሮ እስከ ቁጥር ስምንት መጀመሪያ ያለው ላሳያችሁ አገልግሎትን የተመለከተ በሉ እንግዲህ ወደ ላይ እግዚአብሔርን አምልኩ ከዚያስ ከዛ ሳነብ ልብ ብላችሁ እንደሆነ ወደ አካሉ ወደ ውስጥ የተመለከተ ነገር ያወራል ጳውሎስ እንት በጣም ማየት አለብን መጽሐፍ ቅዱስ ቁጥር ከስምንት አንደኛ እግዚአብሔር ወደ ራሱ ብቻ ሳይሆን ወደ አካል ነው የጠራን ይላል ይሄ ባለፈው ጊዜ አይተነዋል አስታውሳለሁ ቁጥር ሶስትን ተመልከቱ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባላምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትቤት እንዳያስብ መጣባታለ ይች በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ ሎክ ቁጥር አራት በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ወደ ላይ ሰዋ ይልህና አንድ ነገር ደግሞ ልንገር ይላል ወደ ላይ ብቻ ሳይሆን ደግሞ ጎን ለጎን ደግሞ ተጠርተናል ምን የተለያየ ጸጋ ተሰጥቶን እግዚአብሔር አንድ አካል ነን ይሄ አዲስ ኪዳን በጣም በተደጋጋሚ የሚናገረው ነው አይሁድ ብንሆን የግሪክ ሰዎች ብንሆን ባህሪያዎች ብንሆን ጨዋዎች ብንሆን ወንዶች ብንሆን ሴቶች ብንሆን በክርስቶስ ኢየሱስ የተጠራ ሰው አዲሱ ሰው ጌታ ኢየሱስን ስንቀበል ወዴት ነው የጠራን ሲባል ወደ አካሉ ነው ይህን እንደ አዲስ ቴዎሎጂ ልለፈልፍባቸው አልፈልግም ግን ሰው ወደ እግዚአብሔር ከተጠራ ወደ ክርስቶስ ከተጠራ ወደ አካሉ ተጠርቶ አንድ አካልነት ልዩ ልዩ ብልቶች ግን አንድ አካል ወደ አካሉ ነው የተጠራ ነው ይሄ በቃ ዝም ብላችሁ አሰላስሉት አንዳንድ ሰዎች ጌታ በጣም አድርጌ ይወደዋለሁ ግን የቸርች ነገር በጣም ይደብረኛል ይላል ይሮ ማስወገድ ይቻላል ወይ አንዱን መርጦ አንዱን ማስወገድ ይቻላል ወይ ምንም እኳ አይቻልም ጌታ ኢየሱስን ብድግ ከአካሉ ጋር ነው የምታነሳ አካሉ ደስ አትልማ ተሰርታ እስከምታልቅ ስለሆነ ነው እንጂ ተሰርታ ስታልቅ ያማረች ትሆናለች ሰው ወደ ጌታ ተጠርቶ አየር ላይ እንዲንጠለጠል አልተጠራም ምናልባት ይሄ ያተርፍ በጣም ብዙ ጊዜ አስተምር ያለው ወደ ኢየሱስ ከተጠራ ወደ አካል ነው ጌታ ኢየሱስን መርጦ እኔ ምንም አልፈልግም ቸርችን ማልፈልግም ሐዋርያት ነቢያትም አልፈልግም ምንም በላይ ላይ ስልጣን ማልፈልግም ብቻዬን በቃ ቁጭ ላሉ እንደ ፋሽን እየመጣ ነው ምናልባት ሀገራችን ሙስ ገብቶ ከሆነ በጣም መገሰጽ አለብን እንደ ፋሽን አይ ቲንክ ኮቪድም ሳያባበ ሰው አይቀርም ኮቪድ በችጋር ጊዜ የመጣ ነገር ነው ኮቪድ ችጋር ነው የአገልግሎታችን የዛን ጊዜ የነበረው አገልግሎት የተቃኘው ከችጋር ነው ሰ መገናኘት አልቻንም ለምሳሌ ችጋር ነው ያመጣው እሱ ተቸገረን መገናኘት ተከለከለ ታ ምንኑ አለን ቤታችን እኛ እንኳን እኳ ሎነው የወጣነው ደስ ይላል ቁጭ አለን ቤታችን ቤታችንከዚም ይመጣልን ጀመር ማለት ነው ስብከቱ ቤታችን ይመጣል ትምህርቱ ቤታችን ይመጣል መዝሙር ቤታችን እንመማለን ዩቱብ ተመቼ ዚተመቼና የሚገ የለ የሚረብሽ የለ ሲመች በተመቼ ሰዓት ነው የምታመልከው በተመቼ ሰት ታቆማል ኪችን ውስጥ ሆነ እየሰራን አንት ልጆችን እያስጠናህን በዛው ጎን ለጎን ስብከት ትሰማለ ቨሪ ካምፎርታብል ገንዘብ ስጥ የሚል የለ አስራት መባ የለ በጣም እኮ በጣም እኮ በጣም ተመቻቸው በጣም ብዙ ሰዎች እና ከዛ በቃ ፌሎሽፕ ሲያምረን ደግሞ አሁን ኮቪድ ሄደ የምን ቸርች ነው የምን አካውንትብልት የምን ስልጣን በላይ ላይ የምን ባለስልጣን ላይ ላይ ታዲያስ በቃ እንዴት ነው ቤተክርስቲያን ትሄዳላችሁ ቸርች ቸርች ኦልድ ፋሽን ያስመስሉታል ራሱ አነጋገሩ ቸርች የሆኑ ጓደኞቼ ጋር ሙሳሙስ እየተገናኙ አይዶንት እሱ ኮ ችግር ያመጣው እኮ ነው እንኳን እኛ እንኳን እንደዚህ ሳይሆን ከዚህ በላይ የሆነች የክርስቶስ አካል ውስጥ እኮ እግዚአብሔር አስገብቶናል ወደ አካል ውስጥ ነው የተጠራ ነው አካንተብሎ አካንተብሊቲ ወደ አለበት በስርዓት ወደ ምንመራበት አካል በስርዓት ነው የሚመራው እጅ ለብቻ እያደረ ከሚመስሉት ጋራ ሲጫወት እየው አለ ልመለስ ቢል እኮ መመለሻም የለም እንደ ከተገናጠላችሁ እኮ መመለሻችሁንም እግዚአብሔር ያውቃል ከ ማጅን እጄ በቃ ዚካይንትእሺ በቃ ከሌሎች እጆች ጋ የሚስማሙኝ እ አያደረግም እኛ አንድ ላይ ሆነን አንድ ላይ ሆነን እርስ በርስ ተያይዘን በክርስቶስ ተጣብቀን አንድ አካል ሆነን እንድንኖር ነው እግዚአብሔር የጠራን ይሄን እናንተ ራሳችሁ ታውቃላችሁ ግን ቶሎቶሎ በለን ለማለፍ እንሞክር ግን በአካል ውስጥ ተመርከቱ ተመርከቱ ስለ አገልግሎት ጳውሎስ የሚያስበው የታደሰ አስተሳሰብ ምንን ያካትታል ምን ያካትታል መሰላችሁ ከዚህ በፊት አይተነዋል በዚህ በአካሉ ውስጥ ስንገጣጠም ልዩ ልዩ ጸጋ ተሰጥቶናል ጸጋን አይለቅም አሁን ልዩ ልዩ ጸጋ ተሰጥቶናል ልዩ ልዩ ለእያንዳንዳችን ጸጋ ተሰጠን ይላል ለአንብብላችሁ ይህን አታምኑ ወንድሞች ናቶች እኔ ጸጋ እንደተሰጠኝ ሰው መክራለሁ ይላል ለምሳሌ ቁጥር ሶስት መጨረሻ ላይ ተመልከቱ በተሰጠኝ ጸጋ እናገራለሁ ይላል ማን ነው የሚለው የሚለው ጳውሎስ ጳውሎስ በተሰጠኝ ጸጋ ላይ እያንዳንዳችሁ እናገራለሁ ይላል ጳውሎስ ጸጋ ተሰጥቶታል አልተሰጠውም ኮርስ ሐዋርያ ደ እንዲ በተሰጠኝ ጸጋ እናገራለሁ ይላል ጸጋ ተሰጥቶታል ካሪዝማ ጸጋ ካሪዝማ ማለት ዛሬ ነገር ማለት ከተፈጥሯዊ ችሎታችን በላይ የሆነ ብቃት ማለት ነው ካሪዝማ ደፍነሽ ነው ይሄና ችሎታችን በተፈጥሮ ከምንችለው ችሎታችንና ታለንታችን በላይ የሆነ ታምራዊ የሆነ ብቃት ማለት ነው ቀላጥፎ መናገር የሚችለው ሰውዬ እያቀላጠፈ ስብከት ሲሰብክ ምናልባት የመናገር ችሎታ ሊሆን ይችላል ጸጋ ከዛ በላይ ነው ጸጋ ምንድን ነው እንደ ማሙሻ አይነቱን መናገር የማያውቅ አሁን ለምሳሌ መናገር ፀጋ ነው ምናም ብትለኝ መቶ በዲህ መጥቶ ጸጋ እኮ ነው እንዲለኝ ብዙ አልጠብቅም ለመሰላችሁ እዚህ ስሰብካረ ለማ ጸጋ የመሆኑ ያወቅኩት እኔ ብዙ ጊዜ ስናገር ሰምታችሁ ይሆናል ጌታ ኢየሱስን እስከምቀበልበት አመት 11ኛ ክፍል እስከምሆን ድረስ ማ ልጅ ነበርኩ የቤተሰብ ማመን የቤተሰቦች ዋና ችግር መናገር አለመቻል የነበር የእውነት መናገር አሁን እኮ ስናገር ራሳቸው ይገረማሉ ከልጆቹ መካከል መናገር ማያውቀው እኔ ነኝ ጓደኛ አላውቅም ሰው ኢንተራክት አላረግም መናገር አልችልም ክላስሩም ውስጥ መናገር አልችልም የመናገር ችግር ያለበት ሰው እየነበርኩ አንዳንድ ቦታም ወስደው እኛው ቤተሰቦች እንደነገሩኝ በልጅነት የልጅ ልጅ መናገር አልቻለም ተብሎ ማለት ነው እ ከዛ ደግሞ ሲለማመዱብኝም አመዱብኝም ተዚ ለኛ እሱ እንኳን አስተውሳለሁ ከጭንቀታቸው የተነሳ ማለት ነው ከጭንቀታቸው የተነሳ አንዳንድ ጊዜ ቤተሰብ ምን ያረግ ነበር ከትምርት ስንመለስ ከትምርት ስንመለስ ምሳ ሰዓት ላይ ወንድሞች ምናምን ገብተው ምሳ ምናምን እየተነጫነጩ ነው የሚገቡት እና አውቃው እህቶቼ ሁለት አላላቅ እህቶች ነበሩኝ እህቶቼና እናቴ ምሳ ለመከልከል ወስነው ይጠብቃል ለኔ ላ ለመስጠት ማለት ስጋ መሳሰቱኝ ብዬ ስጮህ ለመስማት ማለት ሲሬስኮ በጣም ይገርማቸው ከዛ እገባለ ምንም የተዶለተውን ስለማላውቅ እገባለሁ ገብቼ ኮ ይችላል ይህን አስታውሳለሁ በጣም ጸጥላል አልቅሰው ሲሰጡኝ ሲሰጡኝ ትዚለኝ ያለቅሳሉ ምን ሆናችሁ እስቲ ጮክ ብለ ስ መሳ ስጡኝ ብለ ተነጫ ነጭ ምን አይሉኝ አችልም እንኳን መሟገት ማልችል መናገር ማልችል ሰው ነበር ጊዜ ጌታ የሱን ተቀበልኩ አስራአንደኛ ክፍሎኝ ጌታን ስቀበል በጣም አንዱ በነጋታው የታየው ለውጥ እንግዲህ ማት ለውጥ ቀስ እያለን የመጣው በነጋታው የታየው ለውጥ ማውራት ጀመርኩ ማለት ነው ማውራት ጀመር ጓደኛ መያዝ ጀመር ከእውነት ማ ወላጆች ጋር ኢንተራክተር መሳሰጡ እንላለሁ ይሄዳለሁ መሰክራለሁ ትራክት ሰጣለሁ እከራከራለሁ እጨቃጨቃለሁ አንዳንድ ቦታዎች መገኘት የሌለብኝ ቦታ ሁሉ ሄጄ ከትልልቅ አስተማሪዎች ጋር መጨቃጨቅ ጀምራለ ተረመር አርጋለ ለፍላፊ ነገሮ ና ቤተሰቦች የተቀበልኩት እምነት በጣም ደስ ባይላቸውም አንዲት ደስ ያለቻቸው ነገር አይገርማችሁም እግዚአብሔር መናገር የማይችለውን ሰውዬ ወስዶ አገልግሎቱን መናገር ማድረጉ በህይወት ዘመኔ ሁሉ እየተናገርኩ እንድኖር ማድረጉ ምን ይባላል ይሄ ግ ኦፍ ጋድ አሁን ስራ ምንድ ነው ምትለ መናገር ነው ምን እየተናገርኩ ነው አሁን ያደረገው ይሄን እግዚአብሔር ነዋ ምን ይባላል ካሪዝማ ይባላል ካሪዝማ ማለት የሌለንን ሲገጥምልን ማለት ነው ወይ ደግሞ ከምንችለው በላይ እግዚአብሔር ሲያደርግ ሱፐርናቹራል የሆነ የእግዚአብሔር ጸጋ ማለት ነው ሾ ጳውሎስ ተሰቶታል ጸጋ አዎ ግን ስማ ወንድሜ ሎስ ጉድ ኒውስ እኔ ጸጋ ተሰጠኝ ብዙ አገልጋዮችንነግራችኋለን ጋ አ በጸጋ ነው የማገለግለው እኔ እናንተ ምህመና እየመጣችሁ ከጸጋ እንደሚል ፀጋ ተሰጥቶኛል በዚህ ፀጋ የምነግራችሁ አንድ ነገር ነው ምን እስ ቁጥር አምስት? በክርስቶስ አንድ አካል ነን ካለ በኋላ እርስ በእርሳችንም እያንዳንዳችን የሌላ ብልቶች ነን ይልና እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ይላል ጠቅላላውን ስ ልክ ነ የአካል ብልት ከሆንክ አንድ ነገር አለ ማለት ይህ ኮ ባለፈው ተምረነዋል ነዋል ስለ ቤተክርስቲያን ግን ሪፍሬሽ ማድረግ በጣም ጥሩ ነው ይሄ ማስታወስ እንትናችን ምን መሰላችሁ አሁን ሶስት ዓመት አደ ሊያገለገል ነው ገና በጣም ብዙ ዘመን ስለምናገለግል ይህን አንድርስታንድንግ ይዞ ማገልገል በጣም ጥሩ ነው ትራንስፎርምድ መሆን በጣም ጥሩ ነው ልዩ ልዩ የጸጋ ስጦታ አለን በክርስቶስ ኢየሱስ ዳግም የተወለዱ ሁሉ የሆነ ጸጋ ተሰጥቷቸው የሆነ ካሪዝማ ተሰቷችሁ አንዳንዱ የአደባባይ አሁን ጸጋ ስጦታ ምነ የአደባባይን ብቻ ሆነ እንጂ የጓዳ የሆኑ አደባባይ ላይ በነሰሰር ሊማይገለጡ ለሆነ አካል ብልት የሚጠቅሙ አካሉን ቢልድ የሚያረጉ አካሉ እንዳለ እንድትታደስ የሚያረጉ ጸጋ ስጦታ ተሰጥቷቸዋል ስራ ፈት የሆነ የአካል ብልት እንደሌለ ሁሉ ጸጋ ያልተሰጠው እውነተኛ ክርስቲያን የለም ጌታ ኢየሱስን ስንቀበል የሆነ ካሪዝማ ሰጥቶናል ይላል ናው ይሄ በጣም ተደጋጋሚ ዶክትሪ ነው ባይዘወይ ኤፌሶን ምራፍ አራት ላይም አሁን ኤፌሶን አራት አስራ አንድን ሰዎች ሲያስቡ ተብለው ብለው አምስቱ ቢሮዎች ነው የሚሏቸው ሰዎች እኔ ባሪያዎች ነው አምስቱ አምስቱን የአገልግሎት ባሪያዎች ነው የሚያነሱት ሐዋርያት ነቢያት ወንጌል ሰባኪዎች እረኞችና አስተማሪዎች ነኝነኝነሚያ አሉ የሉም ብለ ምንጨቃጭቀው ስለ አምስቱ ከማውራቱ በፊት መጽሐፍ ቅዱስ እዚያው ላይ ጳውሎስ ስለ አምስቱ ከማውራቱ በፊት ስለ እያንዳንዳችን እንደሚያወራት አካላቸው ሂዱ ኤፌሶን አምስት ቁጥር ስድስት ሰው አካባቢ አንብቡ ለእያንዳንዳችን ጸጋ ተሰጠን ብሎ ነው ለሁላችን ለእያንዳንዳችን ጸጋ ተሰጠን ይላል ሁላችን ጸጋ ተሰጥቶናል ከዛ ጸጋ ከተሰጠን ሰዎች መካከል አንዳንዶቹን ሐዋርያት ከጸጋ ከተሰጣቸው ማለት ነው አንዳንዶቹን ነቢያት አንዳንዶችን ወንጌል ሰባኪዎች አንዳንዶችን እረኞችን አስተማሪዎች እንዲሆኑ ሰጠ ይላል አካሉ ነው ሁላችን ጸጋ ተሰጥቶናል እነኚህ ደግሞ በተለየ ሁኔታ ራሳቸው ስጦታ የሆኑ ቤተ ክርስቲያንን የሚያስታጥቁ አስታጣቂዎች ናቸው እንዲሁ ኤፌሶን አምስትን ቀስ ብላችሁ ዩት ኤፌሶን አራትን አም ኤፌሶን አምስት ነው እንደ ሲል የነበረው አራት አስራ አንድ ማለት ነው እስታሁን ድረስ የነበረው ሎክ እንዲያው እነኚህን አምስት ስጦታዎች ራሳቸው ሰዎቹ ስጦታዎች ናቸው እነኝህን አምስት ስጦታዎች ያገለግላሉ አደለ የሚለው እነኚህ አምስት ስጦታዎች አክቻሊ ዋና አገልጋዮች እነሱ አደሉ ታዲያስ ቅዱሳን ያገለግሉ ዘንድ እንዲህ ተርጊ ንገራች ነው የሚያገለግለው ቅዱሳን ቅዱሳን ጠቅላላችን እናገለግል ዘንድ እነኚህ አምስቱ ስጦታዎች ምን ያደርጋሉ ያስታጥቃሉ ያስታጥቃሉ አስታጣቂዎች ናቸው መሪዎች ናቸው ቅርጽ የሚሰጡ ናቸው ሲስተም የሚያስይዙ ናቸው እነኚህ ለአንዳንዶች ነው አሁን አንዳንዱ ሰው ለሁሉ ሰው ፀጋ ተሰጥል ሲባል ሁላችን መሪዎች ነን እያለን የሚመስላቸው አሉ ይ ባንስም በጣም ማስተካከልጥሩ በቃጠቃላላችን ጸጋ ተሰልየምን ፓስተርና አዋሪያ ነው በላይላ ሁላችን ጸጋ ሁላችን ግን መሪዎች አለን በሌላ አገላለጽሁላችን አገልጋዮች ነን ሁላችን ግን አንመራም አንዴ ጨቅ ያላችሁ በዚች ጊዜሁላችን እናገለግላለን ግን መሪዎች አለን መሪዎች አንዳንዶቹ ነው አንዳንዶቹ ወቹ በልስቲ አያውን ለማምራት ሁላችን አንመራም ሁላችን ከመራራ አገር ተበላሽ ሁላችን አንመራም በክርስቶስ ራስነት አምስቱ ኦር የበር በምን በተለያየ ስያሜ ልጠቅሷቸው ትችላላችሁ ተለይተው ይመራሉ ያስተዳድራሉ ያስታጥቃሉ እያንዳንዳችን ደግሞ በተሰጠን ጸጋ እናገለግላለን አስተጣቂዎች አሉ አገልግሎቶች አሉ ሶ እኔ በተሰጠኝ ጸጋ ምነግራችሁ ይላል ጳውሎስ እሺ ለእያንዳንዳችን ጸጋ ተሰጠን ፀጋ ጸጋ ስጦታ ሰጥቶኛል እንትሉ እኮ አለ ፈልጎ ማግኘት ነው እንጂ የሆነ አለ ሳምቲንግ የክርስቶስ አካል ግጥም የምታረክ የሆነች ነገር እኮ አለች ሶ አንዱ መስተካከል ያለበት አካሉ ውስጥ ጠርቶናል። በአካል ውስጥ ልዩ ልዩ ጸጋ ስጦታ አለን አንዳንዶችን ሳምፕሎች ላምበብላችሁ ሳምፕል ነው ወርጌት የጸጋ ስጦታ የጸጋ ስጦታ የተዘረዘረበት መጽሐፍ ቅዱስ ክፍል የለም ማለት ኤግዞስቲቭ ሊስት የለም ማለት ጸጋ ስጦታማ ከሀስከፐ ከተዘረዘረ ምን ጸጋ ሆነ ፀጋ አይቆጠረነቱ ነው ፀጋ ያደረገው አንዱ ምንም አይቆጠርም የማይታወቁ በስም ስም የሌላቸው ጸጋ ነገሮች አሉ አንዳንዶችን ሳምፕል ልንገራችሁ ነው አሁን ለምሳሌ አንደኛ ቆሮንቶስ አስራ ሁለትም ቢሆን እስቲ ሳምፕል ልንገራችሁ አስራ አራትም ስትሄዱ በሉ ሳምፕል ልንገራችሁ እንደዚህ የመሳሰለ እኮ ነው ነው እንጂ አለቃ ዘጠኝ ነው ብሎ ድፍን የሚያደርግ አዲስ ኪዳን የለም ዘጠኞች እንዲት ጸጋ ይሆናል ስንቆጥራቸው እንኳን ራሱ ሀያ ምናም ይደርሳሉ ማት ናቸው እኮ ናቸው ሳምፕል ግን ምን ምን ይመስላል ያው እዛ ላይ ያለላቸው ለምሳሌ ሰባቱ ተዘርዝረዋል ትንቢት ርስ ይህን እናውቃለን ጸጋስቶታል ትንቢት ቁጥር ስድስት አብረን ብንቆጥር እኮ በጣም ጥሩነው ትንቢት እንደ መጠን ትንቢት እናገር አገልግሎት እቺን የተረሳች ናት አገልግሎት ማለት ሰርቪስ

ው ማስተማር ድሮ አንተ የጌታን ቃል ትነገረናለ ታስተምረናለ አንድ ደግሞ በጸጋ የሚያገለግል አብረን እንጋብዛለን ይሉ ነበር ሰዎች እና በጣም እኮ አስደናቂ ዘመን አሳልፈናል እኛ ድሮ እንዳሁኑ እኮ እንዳይመስላችሁ እንዳሁኑ እንዳይመስላችሁ አሁን በድሮ ጊዜ እና ድሮ የነበራችሁ አገልጋዮች እኔ በድሮ ጊዜ ኮንፍረንስ ብቻዬን ተጠርቻ አላውቅም ምንም እናገኘው አቀያቃሉ እንጠራለን ግን አንድ የሆነ አብሮን ከሌለ አብረን አንጠራ ብቻችን አንጠራ እና በነገራችን ላይ ኮንፈረንስ ላይ ትመጣል እሺ በቃ አንተ የጌታን ቃል ታስተምረናለ በጸጋ የሚያገለግል ደግሞ እንትን አብሮ ይመጠ የጸጋ ስጦታ ሲዘረዘር ግን አንዱ ማስተማር አለበት እሺ ማስተማር ማስተማር መምከር መምከር ማስተማር አንድ ነገር ነው ማስተማር እውነትን መግለጥ ነው ቤተክርስቲያን ማስተማር ብቻ ቢሆን ጭንቅላት ብቻ ነው የምናሳብጠው መካሪዎች አሉ የእግዚአብሔርን ቃል ወስደው በተለየ አይነት ዊዝ ደም ቁጭ የሚያደረጉ ትዳር ውስጥ ቁጭ ያደረጓታል ካውንስል የሚያደረጉ ትዳር ውስጥ ቁጭ ያደረጓታል እንትን ውስጥ ቁጭ ያደረጓታል የሆኑ የሚመክሩ ሰዎች ከሌላችሁ እግዚአብሔር ይስጣችሁ የሆነ ግራ ገብትሆን ግራኑ ነው ልክ ወይስ ቀኙ ነው ልክ በዚህ ጋር ብሄድ ይሻላል ወይስ በዛ ጋር እሱ አንዳንድ ጊዜ መድረክ ላይ በሚሰጥ ትምህርት አይፈታም መካሪ ይመክራል መምከር የጸጋ ስጦታ ነው መስጠት አንዳንድ ቦታ ቀልድ ነበረ በኋላ መቀለዴን እያቆምኩ መጣው አደገኛ ነው አቀላለዱ ግን እናንተ ጋር እንኳን ብቀልድ ምንም አለም ቤት ቤቴ አንዳንድ ጊዜ የመስጠት ስጦታ የሚለው ጋር ስደርስ እንደዚህ አይነት ስጦታ ካላችሁ በኋላ አንገናኝ ምናምን ነበር አንገናኝ ግን መስ ግን አሁን መምከር ይልና መስጠት አለ የመስጠት ስጦታ ያላቸው ሰዎች አሉ ለቤተ ክርስቲያን ብቻ አይደለም በነገራችን ላይ ለድሆች ለምስኪኖች ለቤተ ክርስቲያን ጎደሎ ባይ ቁጥር የመስጠት ስጦታ ማለት ማለት ነው ሁላችን እንሰጣለን ግን ርፍ የሚያደረጉ ዝግት በጣም እግዚአብሔር ያብዛልን የእውነት እ በጣም አሁን በጣም በጣም አሁን ለምሳሌ ቤተ ክርስቲያንም ቢሆን የግልም ነገር ቢሆን በቀስችስ ሳይሰጡ መኖር የማይችሉ አሁን ለምሳሌ ማስተማርም እኮ ሁላችን እናስተምራለን ግን ጸጋ ደግሞ ያላቸኋል ወንጌላዊነትም እኮ ሁላችን መሰክራለን ግን ጸጋው ያላቸዋሉ ሌላውም ምኮ መምከርም እኮ ሁላችን መከራለን ግን ጸጋው ያላቸዋሉ መስጠት እኮ ሁላችን እንሰጣለን መባና አስራት እሷን በትግል እሱም ከተሳካ ተራራ ነው ራሱ ለአንዳንድ ሰዎች አስራት መስጠት ከግሮስ ነው ወይስ ታክስ ዲዳክትብል ነው ምናም ብለን መከራ በልተን ማለት ነው መከራ በልት አስራት ሽኬትኛው ነው ማሙሻ ከዚህኛው ነው እንትኔን ከቀነስኩ በኋላ ስ ማግነት እሷ ራሷ ሆና ማለት ከዛ ተጨማሪ ደግሞ መባ ሰጣሉ ከዛ ለድሆች ደግሞ ሰጣ ያ እንጠቅላላይ ያለን የምንታገላል ሲሰጡ ቢኖሩ የማይታክታቸው ሰዎች በአስራታቸው የሚኖሩ ክርስቲያኖች እንዳሉ ሰምታቸው ታውቃላችሁ ማለት በገበያቸው አንድ አስረኛ ይኖራሉ አሁን ይሰጣሉ ለቤተ ክርስቲያን ለድሆች ለችግሮች ለፕሮጀክት አሁንኛ ለምሳሌ ፕሮፖዛል እየጻፍን ምናምን እናገኛቸው አንዳንዶች እኮ እንደዚህ አይነት ሰዎች የሚሰጡት ነው እንደኛ አይነት ማለት ነው ኤልያስም እንደኛ ሰው ነበረ የሚለው ፈረንጅም እንደኛ ሰው እኮ ነው የእውነት እኔ በጣም አይዶ ዛሬ አይዶ መቆሚያ መቼ እንደሆነ እግዚአብሔር ያውቃል እኔ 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 ድሮ በጣም ድሮ ባይብል ኮሌጅ ባይብል ኮሌጅ ፕሪንስፓል ነበርኩኝ አንድ አስራ አምስት ዓመት እና ኮሌጅ ሲያስተዳድር አብዛኛውን የሚረዱን ፈረንጆች ናቸው ትንሽ እየበር ነው የምናዋጣውኛ ከዚህ እና በየአመቱ የሚረዱንን ፈረንጆች እግዚር ለማለት አንዳንድ ሄድ ነበር በዛውም ለማነቃቃት እና በጣም አፍሬ ነበር የምመጣው እና በቃ ባይብል ኮሌጅን የሚረዱትን ጠርተናቸዋል ና እግዚር በሏቸው አንዳንዶቹ አርጅተው እየተንቀጠቀቱ ከጡረታቸው ሄሌም ነግራቸው እንባ ይመጣ ነበር ምስኪኖች ድሆች ጦረታ ላይ ከጦረታ ቀንሰው እዚህ ባይብል ኮሌጅ ራን ያረጋሉ እኛ ጎጆ ለን እየበላን እየጠጣ እንማራል ይህ እኮ ነው ሳክሪፊሻል ሰዎች እኮ ነ ባለጠጎች እንዳልሆኑ ታውቋላቸው እግዚአብሔርን ስራ ያንቀሳቀሱት ባለጠጎች እኳ አይደሉ በቃ ምስኪኖች የሆኑ ግን እግዚአብሔር በመስጠት የባረካል እግዚአብሔር ያብዛል እንደዚ አይነቶች አንዳንድ ጊዜ ጸላ ያለው በቃ አንዳንድ ኒድ ሲበዛ በቃ አሁን የራስ ኒድ እንኳን እንደምንም ትወጣዋለ ግን አንዳንድ ጊዜ የቤተ ክርስቲያንም አሁን ዘኒ ያውቃል በሎካል ቸርች በዚህ በዛም ትወጣዋል ግን ከኛ ሎካል ቸርቾች ያለፉ ትልልቅ ኒዶች ተሰማለ በአገር ቤት በቃ እንደዚህ እንደዚህ አይነት ቤተ ክርስቲያን እንደዚህ እንደዚህ ሊሆን ነው እና እንደዚህ እንደዚህ ሊሆን ነው ምናምን እና እኔ እግዚአብሔር ባክ የመስጠት ስጦታ ያለው ሰው አጋጥመኝ ምናምን አንድ ጊዜ ወንጌል በጣም ያልተሰበከበት አካባቢ በጣም የሌለ ብጠራው ራሱ እናንተ ደነግጣላችሁ እና መንግስት ቦታ ሰጥቷቸው በኋላ ልንወስደው ነው አለ ጥቂት ክርስቲያኖች ናቸው አይሰሩትም ብለው ነው የሰጧቸው እነ አይሰሩትም በቃ አሪፍ ቦታ አነስታቸውና በቃ ዲሞክራሲ መብታቸውን እንጠብቃለን። ካልሰሩ ያልተሰራ ፕሮ እነጥቃል ተማም ነው የሰጧቸው ተማም አይሰሩትም ብለው ጥቂት ናቸው ክርስቲያኖች እዛ ሰፍር በኋላ በቃ ፓስተሮቹ እየዞሩ ሲዞሩ ሲዞሩ እኔም ጋር መጡ እና ኩፖን ሽጥልን ብለው ነው የመጡት ኩፖን በቃ መቶ መቶ ኩፖን እየሸጥ ነው ኩፖን ሽጥልኝ ብለው ሰጡኝ እንደዚህ የታሰረ በፕላስቲክ ስንት ነው የሚያስፈልገው ሲባል ያን ጊዜ የሆኑ በጣም ኩ አሁን ስታስበ ትንሽ ትመስላለች ያን ጊዜ አምስት ሚሊዮን ብር ነው የሚያስፈልገው ቦታውን ሰርቶ ስኪር አድርጎ የእግዚአብሔር መንግስት እንዲሆን አሁን ቀላል ትመስላለች ያኔ ተው የትናይት ነው ከዛ ከዛ አንድ ቀን ቁጭ አርጌ ቢሮ ረኔ ጌታ ሆይ እኔ አሁን ለስንት ሰው እየዞርኩ እችን ኩፖን መቶ መቶ ብር ግዙኝ እያርኩ እኔ አላረገውም እግዚአብሔር አምላኪ እና ስእንድ ብሸጠው ስንት ይሸጣሉ ስንትስ ደግሞ አሁን እች ተሸጣ እች ተሸጣ መቶ ኩፖን ምናም ሸጭ ምን ትሆነ እንዲው በቃ እግዚአብሔር ወይ መስጠት በኋላ ጉርድ አካባቢ አንድ ካልዲስ ኮፊ የሚባላል እዛ ቡና ለመጠጣት ሄጅ አንድ ባልና ሚስት እዛ ቡና ይጠጣሉ ከዛ ኩፖን ልስት አልስት ከዛ ከዛ ቁጭ ብለን ቁጭ ብለን ስናወራ አንድ አብ የሆነ ነገር ነበረ ምናም ብዬ ነገርኳቸው ባልና ሚስት ቁጭ እኔ እንደዛ የሚያረጉም እንደሆነ አላውቅም የሆነት አላውቅም ፖቴንሻል ያላቸውም አይደሉም አሁን ቁጭ ብዬ ሳስብ ልብ ያላቸው ናቸው በኋላ እንዲ ስንት ብር አስፈልጎ ነው ም ሲሉኝ ጠቅላላውን ለመንገረ ማለት ጠቅላላውን ይሰጡኛል ብዬ የሆነት አላሳውቅም ከዛ አካባቢው በጣም አደገኛ አካባቢ ነው ቢገኝ አረ በቃ ማሙሻ እኛ እንሰራዋለን ነው ማለት ነው ከዛ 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 ማለት ሰጥ ከዛ የምረቀው ቀን ተገኝቺ የመረቃው ቀን ትልቁ መሰክርነት አይሰሩትም ብለው ነበር የሰጡ ነው የሚሉት ዛ ልሱ ማለት እግዚአብሔር አምላክ ሰራው እያሉ ሲያወሩ አሁን ማለት እንዲሁ በሰማይ ምን ይሆን ይሆን በእግዚአብሔር መንግስት ውስጥ በቃ ተናጥቆ ለእግዚአብሔር መንግስት አሁን እኮ ምን እየተሰራበት እንዳለ ማመናት አትችሉም ያንን ቦታ ና እግዚአብሔር ልክ እንደዚህ ሳምሃው የረፍት ምክንያት የሚያደረጋቸው የሚሰጡ ሰዎችን እግዚአብሔር ያብዛልን የእውነት ይሄ አሁን መስጠት አቢውስ ስለተደረገ እኛ ደግሞ አሁን ማፈር ጀምረናል አምጣ ብሎ የሚያራግፈው ተነሳ እንደዚህ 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 ባዶጃችሁን መውጣታችሁን አረጋግጠው የሚለኩ ማለት በጣም አዝናለሁ አንዳንድ ጊዜ እንደዚህ ያልኩ ዛሬ እግዚአብሔር ምናም ይላሉ አንዳንዱ አሁን ይህን እግዚአብሔር ሊል ይችላል ብዬ ከቻለ ትራንስፖርትን ቢሆን እሺ አንድ ሳንቲም ይዘ እንዳትወጣ ይላል የሰራ አንተ ትላለሁ እላለሁ የእውነት እላለሁ እኔ እስካሁን ድረስ ጥያቄ አለብኝ እና አይ ይላል ካላቸው እሽ እንከራከ የታክሲ ቢሆን ምን አይነት ጨካኝ የባህር ማዕበል ይመስላሉ ይላል ቅዱስ አሁን ይህ ስለመጣ ደግሞ ስለዚህ ቤተክርስቲያን ያወሰደችው ሪአክሽን ምንም በቃ አንሰጠም እኛም ስለመስጠት ምንም አናወራም እግዚአብሔር ግን እንደዚህ ስጦታዎች አሉት የሚል ነው እንዴት እዚህ ያላውቅም ብቻ መስጠት አለ መግዛት አለ እዚህም ይሄ ሊደርሽፕ ነው ይሄ ባይዘ ወይ መግዛት አለ በቤተ ክርስቲያን አምን አለው በአመራር አላምንም ብሎ አይሰራም መግዛት አለ የሚገዙ አሉ የሚያስተዳድሩ አሉ የሚመሩ አሉ መግዛት አለ ሶ ምን እያለ ነው ጳውሎስ አሁንኛ ለእያንዳንዳችን ልዩ ልዩ ጸጋ ተሰጥቶናል አካሉን በልዩ ልዩ ጸጋ እናገለግላለን ስለዚህ እናገልግል ነው ያገልግል የሚያስተምረው ያስተምር የሚሰጠው ይስጥ ትራንስፎርምድ እንሆን ጸጋ ስጦታ ተሰጥቶኛል ብለን እንመን ያችን የጸጋ ስጦታ ወስደን ስናገለግል የክርስቶስ አካል ትገነባለች ነው ልስን ወገኖቼ ግን እናገልግል ነው በቃ ማለት ረበስማ እናገልግል ነው ግን ስናገለግል እንዲ ይህ ለቸርች በጣም ስለሚጠቅም ሶስተኛ ዓመት ስለሆነን በጣም ይህን ይህን እየተማርን ነው ማደግ ያለብን አብረን ይጠቅማችኋል በጣም ቤተ ክርስቲያን ስትጀመር ብዙ ሰው አያስቸግርም የተሳካላት ሲመስላት ነው ብዙዎቻችሁ የምታስቸግሩት አንዘኔ ያ ሁሉ መከራ ሲበላ ኮ ምንም አይማርክም መጠጭ ያላገልገል ባክ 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 እኔም ብያላውቅም እንደዛም የምትለው አይነት አደለማ ትንሽ እኮ የተሳካ የሚመስል ነገር ነው ሶ እስግቱ ነው ምን ጸጋ ተሰጥቶናል መሪዎች አደለን በጸጋችን እናገለግላለን ስናገለግል ከሁለት ነገር መጠንቀቅ አለብን ወገኖች ይሄ የታደሰ አምሮ ማለት ከሁለት ነገር ኦንላይን የምትሰሙትም ከሁለት ነገር መጠበቅ አለብን አንደኛ ስናገለግል በትህትና እናገልግል ነው ቁጥር ሶስት የታደሰ አምሮ ማለት ነው ስናገለግል በተሰጠን የጸጋ ስጦታ በትህትና እናገልግል ቁጥር በጣም መወዳት ቁጥር ሶስት እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው ካሪዝማ ነው ይሄ የእምነት መጠን የሚለው ካሪዝማቲክ ጊፍት ነው እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትቢት እንዳያስብ በጸጋ ስጦታ በተሰጠን ስናገለግል ስለራሳችን ራሳችን ማሰብ የሚገባንን መጠን ብቻ እናስብ ስለ ራሱ ማሰብ ከሚገባው አልፎ አያስብ በትቢት አካል የሚገነባው በትትና ነው ትንሽ እናገራለሁ ስለዚህ ችም አካል የሚገነባው ቸርች የምታድገው በትህትና ነው ለምን አንድ የሆነ የጸጋ ስጦታ ተሰጥቶኛል እንጂ ሙሉ ሰው አደለሁም ዋናውም አደለሁም በእኔ ላይ ብቻ የተንጠለጠለ ማለት የጸጋ ስጦታ ያታልላል የጸጋ ስጦታ ያታልላል እኔ እኮነኝ ዋናው እኔ ባልኖር ከሚገባ በላይ አልፎ በትግስት አገልግሎት ወንድሞች እና አቶቼ በትህትና ዘቅ ብለን አይገባኝም ነበር እያለን እየተገረመን የምንሰጠው ነው አችላለሁ እኔ ምን ይጎልኛል የሚሉ ሰዎች አሉ እኔ ምን አይ ብዙ ነገር ይጎለናል እግዚአብሔር በሚሰጣችሁ የጸጋ ስታ ስታገለግሉ ተጠንቀቁ የታደሰ አእምሮ ማለት ይሄ ነው በጸጋ ያገለግላል ግን በትህትና ይመላልሳል ትንሽ የስፒል ኮ ታስፈልገናለች መርፊ እኔ ጌታ ኢየሱስ አሁን ያንን መገለጥ ሲያመጣ ጴጥሮስ እግዚአብሔር የረዳው የሚመስለኝ ጴጥሮስን ከዛ በኋላ ኮ ደና ነው ሰውየው ማቴዎስ 16 ላይ አስደናቂ መገለጥ መጣ ክሪስቶሎጂካል ረቨለሽን እናንተ ማን ነው የምትሉኝ ሲል አንድ አይሁዳዊ እንዴት እንደዛ ሊናገር አይችልም አንድ አይሁዳዊ ሊናገር አይችልም አንተ አንተ ክርስቶስ ተመሳያ የህያው እግዚአብሔር ልጅ ነ አለው ይሄ በጣም የኢየሱስን humanityም ዲቪኒቲም ነው የተናገሩ አንተ ክርስቶስ ነህ you are the አንተ የህያው እግዚአብሔር ልጅ ሳን son of the ካለ በኋላ ኢየሱስም ስላደነቀው ስለባረከውም አንተ ትንሽ ዞር አንተ ስም ተቀይሯል ከዛሬ አንተ አለት ነህ ጴጥሮስ ላይ እያለቀጠለ ዞር እያለ ቀጠለዞርዞያላ አይመስላቸው የመንግስተ ሰማያት መክፈጫዎችን እሰጣለ ቁልፎች ና ይለዋል አንተ እያለን የሚያውራው ቁልፎች ቁልፎሰ በምድር የምታስው በሰማያት የታሰረ የሆ ለጴጥሮስ በምድ የምትፈው በማና ይሄም በተናገረ ቁጥር እኔ ትንሽ እንትን ያደርግ ነበር ነው የማስበው መክፈቻዎች ይሰጣሉ። አስቀድሞ ስፒል ተጠቅሞ ነው ይሁሉ ያወራው ጴጥሮስ ያ ባይ ዘ ያ በሰማይ ያለ አባቴ ስለገለጠልህ ነው እንጂ ስጋና ደም አይደል ማሰብ ከሚገባን በላይ እንዳናስ ቤተ ክርስቲያንን ከሚበጠብጡ ሰዎች መካከል አንዱ ስለ ራሳቸው ማሰብ ከሚገባው በላይ አልፎ በትቢት የሚያስቡ ነው ገንዘብ የምትሰጡ ሰዎች ለምሳሌ የእኔ እኮ ነው የሚሉ ሰዎች አሉ እኔ የእኔ እኮ ነው ዋናው ገንዘብ አደለም አደለም አደል ስማም ዛሬ የጀባቸው የመጣ እንደሆነ አደል ቸርች አለን መስጠት ነው ብር ባይኖር ምን ይሆን ነበር እስቲ ሞክረን እስቲ ሞክራት ቸርች ትቆም እንደሆነ ብርና ወርቅ የለኝም ይያለች አረን ብርና ወርቅ የለኝም እኔን ያለኝን እሰጣለሁ እያለች ቆ ያለ ብር ተኖረዋል ያለ ወርቅ ተኖረዋል ያለ ወቀት ተኖረዋል አያቆ እሱኮ ነው ወንድሞች እናቶች እኔ ነኝ አይባለም አይባለም እኔና እናንተ አብረን እንደ ከዋክብት እናበራነን ቦዲ ፓርትስ ነን ከዛ የሚያስተምረው እንደኔ ይመጣና ዋናው ትምህርት ነው ትምህርት ባይኖር ቤተክርስቲያን አልቆላት ነበር እኛ አስተማሪዎች ባንኖር ዶክትሪናል ፒሪቲ ባይጠበቅ አስተምህሮ ባይኖር ኑፋቄ በኑፋቄ ሆነን ዋና ደግሞ በማስተማር የሚደክመው ጥፍ ክብር ይገባቸዋል ተብሎ ተጽፏል ለእያንዳንዱ ነገር ደግሞ ጥቅሳል ብለን ብናስብ ሞክረው ሞክረው

ሊዮኔል ሚ ሲአታቁምእጣምታካላቸው በጣም ፖፕላር የሚወራል ጎል ስኮር የሚያረገው ልኮ ዋናው እሱ ነው በውድ የሚሸጠውም እሱ ነው ዋና እሱ ነው እንቱኑ እሱ ነው ጥሩ ነው ልክ ነው የሚገባው ያል ከሚገባው በላይ አልፎ በትቤት ቤት ቢያስብ ተከላካይ ተከላክሎ በድረኛ ጭቃ በጭቃ ነው መሀል ላይ የሚጫወተው መከራበልቱ ለዛኛ አቀብሎ ምናምን ምናምን አር ከዛ መጨረሻ ላይ ሰተውት ወስዶ አገር ሁሉ ጉድ የሚለው ስለሱ ማሰብ ከሚገባው በላይ አልፎ እሺ እሱ እግር ኳስ ነው እናንተ ራሳችሁ ተወጡት የለውበት ቸርች ፍ ክራይስት ስንት ሰው የጸለየለት ስንት ሰው መከራ በልቱ ያመጣው ስንት ሰው ያጸዳውን ቤት ካርፔት በካርፔት አድርጋችሁ አበባ አጽደታችሁ? ቆሜ የእግዚአብሔር ቃል ስላስተማር እኔ ባልኖር ያላችሁ ቀን ጉድ ነው እኛ ባንኖር የእግዚአብሔር ስራ ይቀጥላል። እኛ ባንኖር እኛ ባንሰራ እድል ፋንታ የለንም እንጂ የእግዚአብሔር ስራ ይቀጥላል። የተቀነባበረ ንግግር ሳይኖር እግዚአብሔር ቤተ ክርስቲያኑን መርቷል የተቀነባበሩ ዶክትሪኖች ሳንማር እግዚአብሔር ቤተ ክርስቲያኑን መርቷል ትንሽዬ የነበረችውን የሰናፍጭ ቅንጣት የምታክለውን ምድር የምታነቃንቅ አርጓታል ማን አስተማራት የእግዚአብሔር መንፈስ ነዋ ማን የጌታ መንፈስ ነዋ ያለ እኔ ሊሰራ የሚችል እኔን ቢያስፈልግ የማላስፈልገው አምላክ ነው የማገለግለው ቢያስፈልግ አላስፈልገውም እግዚአብሔር የተመሰገነ ይሁን በጸጋ ይጠቀምብናል እንጂ ያለኛ የሚሰራ አምላክ ነው ከሚገባው በላይ በትቢት እንዳስ አምልኮ የሚመራው ይመጣል ዋናው ወርሽፕ ነው መጽሐፍ ቅዱስ አስተሳሰብ ደግሞ አይጠፋም ሰማይ ቤት ስብከት አለ የለ ሰማይ ቤት ውስጥ ጸሎት አለ የለ ሰማይ ቤት ውስጥ ትንቢት አለ የለ ሰማይ ቤት ውስጥ ነቢያ ያገለግላል የለ ምንድን ነው የሚቀጥለው መዝሙር የስ ስ መዝሙር ነዋ ቢኬርፉል ወንድሞች ናቶች የብዙ ሰዎችን ጸጋ መንገድ ላይ ያስቀረው ኃጢአት ትቢት ይባላል ሶስተኛ ዓመታችን አይደል መናከብረው ብዙ ነገሮችን ሲታገስ ቃል ነው እግዚአብሔር እኔ ደም ብዙ ብዙ አይታገሳትም እግዚአብሔር ለምን እንደሆነ አይገባኝም አይ ቲንክ በጣም ወደ ላይ የተነጣጠረች ሳትሆን አቀረ አሁን እግዚአብሔር አሁን ፌር ነው ይሄ ነገር ትላለች አሁን እግዚአብሔር ዳዊትን ውሰደው አላበረታታችሁም ዳዊት ያለፈበትን እንድታልፉ በጣም ያው አለው የራሱ ማት ነገሮች ማረኝ ሲል ይምረዋል ናቡከረነ ጾረን እኮ ማረኝ የሚልበት ደቂቃ አልሰጠውም ይህቺ በግርማዬ ለግርማዬ ደግሞ እግዚአብሔር አስጠንቅቆታል በጣም በህልም አስጠንቅቆታል ታላቅ ስትሆን ተጠንቀቀናም ብሎ እግዚአብሔር አስጠንቅቆታል እና ይህቺ ለግርማዬ ክብር በጉልበቴ ብርታት የሰራዋት ታላቂቱ ባቢሎን አይደለችም ነ ሲል ጎን ሰባት ዓመታት ሰባት ዓመታት ከዱር እንስሳት ጋር ፌር ነው ምናም እግዚአብሔር አይ ቲንክ ትቢት ወደ ላይ ነው የምትነጣጠረው እግዚአብሔር ሲጠቀምባችሁ ተጠንቀቁ ቸርች አትበጥብጡ ጠኔ ነኝ ዋና በቃ እንዴ ኮከቡ እኔ ነኝ ለምንድን ነው ማለት እስካሁን እኛ ከዋክብት የምናበራ ከዋለንም ሚያኮከብ ኢየሱስን ለማሳይ ሁልጊዜ ፋሲኔት ያደረገኛል የዮሐንስ መጥምቁ ህይወትና ስብከት ኦልዌይስ ማለት ከሴቶች ከተወለዱ ብላል ከሴቶች ከተወለዱ ሁሉ እንደዚህ አይነት ሰውዬ አይገኝም አለ ነቢያት ሁሉ ተነስተው ነው የተነበዩት እሱ ነብይ ነው ግን ስለ እሱ ራሱ ትንቢት ነበር በትንቢት የተነሳ ነብይ እሱ ነው ኤልያስ ይመጣል ተብሎ በኤልያስ መንፈስ የመጣ በጣም ሰሞኑን ራሱ ስለ ዮሐንስ በጣም ብዙ አውሮች አለ ምን ይላል በጣው ነገር የለም ቡልዶዝ ነው ያረጋው የኢየሱስን አገልግሎት ማመድ ቀና በቃ ከፍ ያለውን ዝቅ ዝቅ ያለውን ከፍ የማይሰማው የለም ፈሪሳውያን ሁሉ ይሰሙት ነበር ሄሮድስ ራሱ ይፈራው ነበር ይላል ይፈራውና ይተባበቀው ነበር ይላል አይም ፊውሪየስ ነው ሲናገር ሰው ሁሉ ንሳ ማይገባ የለም የማያጠምቀው የለም? እና ማነው የሰው የሚል ክርክር በጣም ነው የሰው ሉካን ቡድን ተልኮ ያውቃል አንተ እንዲሁ ማነባክን ተልከን የመጣ ነው ለሚጠይቁን ምን እንበል ሬዲ ነው ሰው ሁሉ ሊያከብረው አንተ ክርስቶስ ነህን አይደለም አንተ ነቢዩ ነህ ፕሮፌት አይደለም መልስ መስጠት አለብን አንተ ምንድን ይ እኔ በምድረ የሚጮህ ሰው ድምፅ ነኝ እኔ ድምፅ ምንም ሹመት የላት ልብስ የላት ከባ የላት ድምፅ ነኝ ኔ በምድረ ድምፅ ነኝ እሺ እኔ በውሃ ለንሳ አጠምቃችኋል እሺ ከእኔ በኋላ የሚመጣው ከእኔ ይልቅ እጅግ የበረታ ሆነዋል እጅግ የበረታ ነው እሱ በውሃ ብቻ ሳይሆን በመንፈስና በእሳቱ ያጠምቃቸኋል አንተ ማነ ይሉታል እሱ እያለ ላ ይወራል ምንም አይገናኝም ራሱ ቋንቋ አንተ ማነ ከእኔ በኋላ የሚመጣው አንተ ማነ ራስ እርሱ ከእኔ በኋላ የሚመጣው እኔ በውሃ ነው የማጠምቃችሁ ከእኔ በኋላ የሚመጣው እርሱ በመንፈስና በእሳት ያጠምቃቸኋል አንተ ማነ ሲሉት እሱ እያለ ነው የኖረ ወ ወንድሞ እኛ ኢየሱስ ክርስቶስን ለማጉላት በጸጋ የተነሳን ሰዎች ነን እግዚአብሔር በጸጋ ሲጠቀምባችሁ ተጠንቀቁ በትትና አገልግሉ በትትና አገልግሉ አይ ዶንት እንደዚህ ይሄን ያል ነገርአለ ነው በትትና አገልግሉ ፕሊስ ቤተ በጣም አናስቸግር አናስቸግር በቃኔ የሆነ ቦታ ላይ ግጥም ብዬ ከወንድሞቼ ጋራ ማገለግል ሰው ነኝ በቃ ግጥም ጥም ጥም እንደ እንደ ድንጋዮች ቆኖ ምን ቤተመቅደስ ቤተ መቅደስ ግጥም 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 ዋና አይለም ድንጋይ ዝም ብሎ ግጥም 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 ኛ ቋንት ልኩ ሰቃያችን ግን ዋና ማነው የሚበልተው የሚበልጠው የኢየሱስ ደቀ መዛሙርት የኢየሱስ ደቀ መዛሙርት ስለማ ይሄን ይከራከሩ ነበር የሰው ልጅ አልፎ ይሰጣል? አሳልፈው ይሰጡታል በመስቀል ይሞታል ይገደላል ይሰደዳል እየተባለ ማቴዎስ 18 ላይ ግን ከኛ ከመካከላችን ማነ ዋና ዋናችን ኢየሱስ ክርስቶስ መሪዎቻችን እግዚአብሔር የሰጠን የሚገዙን መሪዎቻችን ሐዋርያት ነቢያት ወንጌል ሰባኪዎች እረኞች አስተማሪዎች አብዩ ስለተደረገ ወርውረን አንጣል ከዚያስ እነሱ በሚያሰማሩን የምናገለግል በፀጋ ስጦታ የምናገለግል አገልጋዮች ከሰው ዋጋን የሚጠብቅ ህዝብ እኛ ደሞዛችን አሁን አይደለም የሚከፈለን በነገራችን ላይ ደሞዝ እኮ አሁን አይደለም ደሞዝ እኮ መጨረሻ ላይ ነው ዋጋን መዝኖ የሚከፍል አምላክ በሰማይ አለ የምናደርገውን ሁሉ ሚዛን ወቅ እንጂ ሰው ሪኮግናይዝ ካላረገኝ አይሆንም ወንድሞ ጭናቶች አረ በጣም አታስቸግሩ በቃ ትህትና ሌላስ ትጋት ሁለቱ ነገሮች ሁለቱ ትዎች በጣም አሉ በትህትና ያገልግል እንደ ባላምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትቢት እንዳያስብ ይልና ከዛ ተመርከቱ ቁጥር 6 ጀምሮ እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን ትንቢት ቢሆን እንደ ምነታችን መጠን ትንቢት እንናገር አገልግሎት ቢሆን በአገልግሎታችን እንትጋ እንትጋ በል ውስጥ አይ በደንብ በሏ እንትጋ የሚያስተምርም ቢሆን በማስተማሩ ይትጋ ነው ይትጋ የሚመክር ቢሆን በመምከሩ ይትጋ እግዚአብሔር በሰጠው የጸጋ ስጦታ የሚሰጥ በትጋት በልግስና ይስጥ የሚገዛ በትጋት ይግዛ የሚምር በደስታ ይማር ምን ማለት ነው ስናገለግል በፓሽን በግለት በፍላጎት በትጋት ትዘማክሲመም በትጋት ትቢት አስወግድ ደግሞ ስንፍና አስወግድ የእግዚአብሔር መንግስት እንዲሰፋ ካስፈለገ እግዚአብሔር ልዩ ልዩ የጸጋ ስጦታዎችን ሰጥቶናል ስለሆነስ የታደሰ አእምሮ ያስፈልገናል የታደሰው አእምሮ ምን ያስባል እግዚአብሔር ጸጋ ሰጥቶኛል ዋና አይደለሁም አብር የማገለግል ሰው ነኝ ሳገለግል ግን በትህትና አገለግላለሁ ደግሞስ በትጋት ትጋት ትጋት የብዙዎቻችን ችግር ስንፍናና ዝርክርክነት ነው እግዚአብሔር የስንፍናችንን ቀንበር ይስበር በትጋት እግዚአብሔር ጸጋ ሰጥቷል ሌላ እንዲያምረን አይደለም እግዚአብሔር የጠራም ትንቢት ማናገራለሁ ግን ሌላ እንዲጨመርልኝ ይፈልጋለሁ አዳዳዳ ኖ እንትን ተሰጥቶኛል ለምን እንትን አልተሰጠኝም ሳይሆን የተሰጠን በትጋት መምከር ነው በትጋት ማስተማር ነው በትጋት የእግዚአብሔር ቤት የትጉሃን ቤት ናት ጌታ ጌዮ ሲጠየቅ ለምን እንደሆነ በሰንበት የምትሰራው ሲባል አንድ ቀን አባቴ እስከ ዛሬ ድረስ ይሰራል እኔ ምን አረጋል እሰራል ሰራተኛ አምላክ ነው የጠራን ትጎ አምላክ ነው በረጋችሁ ለእግዚአብሔር እግዚአብሔር መጽሐፍ ቅዱስ ላይ ሲሰራ እንደሆነ ታውቃላችሁ ምን እናገኘው ማለት አሁን አንድ ሃይማኖቶች አይታችሁ እንደሆነ ጣዖቶቻቸው አማልክቶቻቸው በምስል ቁጭ ቁጭ ይላሉ አንዳንድ ለማየት ሞከራቸው እንደሆነ እኔ በሰው ሃይማኖት ለመሳለቅ አይደለም ግን አይዶኑ ተከታዮቻቸው ምን እንደሚያስቡ ግን አብዛኞቹ አማልክት ቁጭ ያሉ ናቸው አብዛኞቹ አምላክህ የታል ይሄው አብዛኞቹ ሆዳችን ይሄ እኮ አሁን ተከታዩ ምን ይሆን ይሆን ዩኖ የእስራኤል አምላክ ቅዱስ እግዚአብሔር እንደዚ አይነት እንደነገር እንደሌለ አሁን ገና የመጀመሪያውን ገጽ ገለጥ ስታደርገው በመጀመሪያ እግዚአብሔር ነበር ይላል ከዚያ ሰማይና ምድርን ሰራ እያለን ጀምር ሰማይንና ምድርን ሰራ ሲሰራ ሲያበጅ መልካም ነው ሲል ወደሚቀጥለው ሲሄድ ሲሰራ ሲንቀሳቀስ ሲያበግ ሲጠብቅ የሚጠብቅ አይተኛም አያንቀላፋምም በከፍታ ላይ ይራመዳል በደመናት ላይ ይራመዳል እግዚአብሔር ሰራተኛ አምላክ እግዚአብሔር ትጉሃ አምላክ አክ በአዲስ ኪዳን ራሱ ጌታ ስለ ጌታ የሱ ሲናገር ዕብራውያን ምዕራፍ አንድ ቁጥር ሶስት ላይ አለማትን ሁሉ በስልጣኑ ቃል እየደገፈ ያኖራቸዋል ይላል እየደገፈ የሚለው እንትን ነው ልክ አሁን እግዚአብሔር ምን እያደረገ ነው እየደገፈ ያኖራቸዋል ላይፍ እየሰጠ ነው ሰስቴን እያደረገ ነው እየሰራ ነው እግዚአብሔር ትጉህ አምላክ ነው የትጋትን መንፈስ በውስጣችን ቢያረግ አገልግሎት በትጋት መዘምራን በትጋት ሰባኪያኑ በትጋት የሚያገለግሉ በትጋት የሚጸልዩ በትጋት ይተጉ ነበር እኮ ነው የሚለው ቅዱስ ይተጉ ነበር እግዚአብሔር ጸጋ ከሰጣችሁ የትጋትን መንፈስ አብሮ እግዚአብሔር ይጨምርላችሁ ወንድሞችና ስ የሚመጡት ዘመናት ለእግዚአብሔር የስራ ጊዜ ነው ቅዱስ መጽሐፍ እንደሚናገር ለእግዚአብሔር የስራ ጊዜ ነው የወንጌል ዘመን ነው እኛ ዝም ብለን ሌላ ሌላ ነገር እያየንና እያወራን ስለሆነ ነው እንጂ አለም ስብር የወጣበት አይወጣበት ዘመን ነው ተስፋ የሚያስፈልግበት ዘመን ነው ወንጌል የሚያስፈልግበት ዘመን ነው ቤተ ክርስቲያን ብትነሳ የስራ ዘመን ነው እግዚአብሔር ትጋትን የአባቶቻችንን ትጋት የሰማይ አምላክ ያከናውንልና እኛም ባሪያዎቹ ተነስተን እንሰራለን የሚል የትጋት መንፈስ ወንጌል የሚሰብክ የሚያስተምር የሚጸልይ የሚዘም ምር በስራ የተጠመደ የእግዚአብሔር ሥራ የበዛለት የሚተጋ በስንፍና የስንፍና ቀንበር የተሰበረ ትውልድ እግዚአብሔር ያርጋችሁ ወንድሞች አቶቼ በሚመጡት ዘመኖች ከወሬ ውጡ ከሐሜት ውጡ ቁጭ ከሚያረግ ወሬ ውጡ ከሐሰተኛ ስድብ ከሞላበት ነገር ውጡ ቁጭ ከሚያረግ ሶሻል ሚዲያ ውጡ ለእግዚአብሔር የሥራ ዘመን ነው የወሬ ዘመን አይደለም የጨዋታ ዘመን አይደለም የጆክ ዘመን አይደለም ጆክ የምናወራበት ዘመን አይደለም የሥራ ዘመን ተነስተን የምንሰራበት በትጋት የምንሰጥበት በትጋት የምንሰብክበት በትጋት የምናስተምርበት በትጋት የምንጸልይበት ጊዜ የለኝም የምንልበት የምንገሰግስበት የምንፈጥንበት በዋዘኞች ወንበር ላይ በምንቀበትበት ዘመን መሆን አለበት ወገኖች የዋዘኞች ዘም ወንበር በስቷል የዋዘኞች የፌዘኞች የጆከኞች ወንበር በየቦታው ተቀምጧል አሁን በየስፍራችን ቁጭ ብሏል ሰው ሁሉ ይቀመጥበታል ቁጭ ብሎ ያወራበታል ምስጉኑ ሰውስ አይቀመጥም በምንም አይነት በዋዘኞች ወንበር አይቀመጥም ቀልድና ጆክ በበዛበት አይቀመጥም ምን ያረጋል እግዚአብሔር ለሰጠው ስራ ይተጋል የትጋትን መንፈስ እግዚአብሔር በውስጣችን እንደገና ያነሳሳልን ተነስተን እንሰራለን ተነስተን እንጸልያለን ተነስተን እንሰብካለን ተነስተን እናስተምራለን። ወገኖች እግዚአብሔር አይናችንን ቢከፍት እንደ አሁን ዘመን ለስራ የተከፈተ ዘመን የል አይመስልም ምክንያቱም አይነ መከፈት አለብን ብዛን ኦፖርቹኒቲ ነገር ሁሉ አልሰራ ብሎ ተቸገረ ሰው አሪፍ እኮ ነው አሪፍ አደለም ግን አሪፍ ነው ተስፋ ያደረግነው ነገር በሙሉ ክሽ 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 ሲል እኮ ቤተክርስቲያን ነቃ ማለት አለባት ክሽክሽ አለ ሳይሆን ተስፋን በማሳየት ኢየሱስን በማሳየት ለሰዎች ወንጌልን በማሳየት ወንድሞች ናቶች እንዲው እግዚአብሔር የስንፍና አሁን እኮ አገልግሎት በዝርክርክነት ሀላፊነት እየተቀበልን በዝርክርክነት ማብቃት አለበት ሶስተኛ መድረስ እግዚአብሔር ተሸክመናል አሁንም እግዚአብሔር ይሸክመናል ግን እግዚአብሔር የሚናገራችሁን ስም ወንድሞች ናቶች ከዚህ በላይ መስጋት ይቻላል ከዚህ በላይ መስራት ይቻላል ከዚህ በላይ ማድረግ ይቻላል ከዚህ በላይ ቸርችን ማገዝ ይቻላል ከዚህ በላይ መስጠት ይቻላል ከዚህ በላይ መጸለይ ይቻላል ይህ በጣም በራድ ወይ ትኩስ ያልሆነ ስፕሪት ለሎደስያን መንፈስ የሚያፈዝ አሁን አይታችሁ እንደሆነ እናንተ እንኳን የእውነቴን ለመሸንገል ሳይሆን ዝንብዬ መንፈሱ ያስታውቃል ግን እንዳያገኛችሁ መጠንቅ ያለባቸው ለመንፈሳዊ ነገር ላይ ሲባል ብቻ ነው ሰው ፍላጎት እያጣ የመጣው አሁን ፖለቲካ ስታወራ ነቃ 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 ስፖርት ስታወራ ነቃ ነቃ ሰው ለማማት ነቃ ነቃ ፊልም ጆክ ቲክቶክ ፌስቡክ ነቃ ነቃ የሚሆነውንም የማይሆነውንም በትጋት ስንሰማ እንደምንውል ታቃለ በትጋት አትረብሸኝ እያል መንፈሳዊ ነገር እኮ ተዘረክርከናል አብዛኛው የኢትዮጵያ ጉባኤ ሰው አርፍዶ ይመጣል ሳያልቅ ይወጣል ትንሽ ዬ እንኳን ለመዝጋት ትንሽ ዬ ለመዝጋት ኤክስትራ ማይል ለመሄድ እግዚአብሔር እንዲሰራ እንፈልጋለን እኛ አንነቃነቅም እግዚአብሔር እንዲሰራ እንፈልጋለን እኛ አንተጋ እንዳያገኛችሁ መንፈስ የዋዘኞች ወሬ እንዳያገኛችሁ ወሬኛ ሶሳይቲ እንዳንሆን ናቶች። ቆጭ ብሎ ሲሳደብ የሚውል ቁጭ ብሎ ውሸት ሲያወራ የሚውል ቆጭ ብሎ ሌላ ነገር ሲያደረግ የሚውል አእምሯችንን የሚያደነዝዝ እግዚአብሔር ከዚያ ተረት ያውጣንና እኛ መልእክት አለን እኛ ስራ አለን እኛ እንቸኩላለን እኛ እንቸኩላለን ስራ አለን አጣዳፊ ስራ ዴድላይን ያለው ስራ ዴድላይን ባላሰባችሁ ሰዓት መጣለ ያለ ተቆጣጣሪ ዴድላይን ያለ ነህሚያ በጣም ብዙ ጊዜ ተሞክሮ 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 መጨረሻ ላይ ጠላቶቹ እስቲ ቁጭ ብለን እንወያይ ነበር የሚሉት ቁጭ ቢል ኖሮ ረጅም ስብሰባ ሆኖ አጥሩም አይሰራም ነበር ታላቅ ስራ አለብኝ ይላል ታላቅ ስራ እንደ እንደፈጠነ በአጭር ጊዜ ጨርሷት ሄደ ኢየሱስ እንደዚያ ነበር ሐዋርያቱ እንደዚያ ነበር ወሬ ነው አስሮ የያዘው ክርስቲያኑን በዚህ ዘመን አናነብ አንጸልይ ለጸሎት ጊዜ የለንም የእግዚአብሔር ቃል ለመስማት ጊዜ የለንም በግል ለመትጋት ጊዜ የለንም ለማገልገል ጊዜ የለንም ቁጭ የሚያደረጉ ዋዘኛ ነገሮች ግን በሉን ጨረሱን ውስጥ ቦርቡረው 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 ጨረሱ እንዳያገኛችሁ ያ መንፈስ የምን ዘመን የስራ ዘመን የመትጋት ዘመን ስጦታ ምንድ ነው ትጋ ትንቢት ነው ትጋ ጸሎት ነው ትጋ መገለጥ ነው ትጋ ማስተማር ነው ትጋ መዘመድ ነው ትጋ መትጋት ይሄ ነው የታደሰ አምሮ ማለት እግዚአብሔርን በተመለቅ ሌላ ጊዜ ለመምጣት ዘኔ ከፈቀደ ይመጣል ልክ ፓሴጅን ስለማንጨር ሰው ማለት ልስን የታደሰ አምሮ ማለት ማለት ነው አምልኮ ላይ ሰውየው ቀልዳ አቅም ምን ያደርጋል ሁለንተናውን ለእግዚአብሔር የታደሰ ለብ ማለት ነው። አገልግሎት ላይ ቀልድ አታውቅም እሷ እንዴት የተሰጣትን ጸጋ ታገኝና በትህትና ዝቅ በማለት ደግሞስ በትጋት ታገለግላለች እሱ ነው የታደሰ አእምሮ ማለት ቁጥር ስምንት ድረስ ያለው ነው ይሄ ዘጠኝ እስከ ስራ አራት ድረስ ያለው ተመሳሳይ ነው ፍቅር ነው አገልግሎትና ፍቅር ይመለከታል የታደሰ አእምሮ ምን ይመለከታል አገልግሎትን ይመለከታል ፍቅርን ይመለከታል እርስ በእርሳችሁ ነው ከዛ ቀጥሎ በወንድማማች መዋደድ ተዋደዱ ነው ደብዝነት በሌለው ፍቅር ተዋደዱ ነው ሌላ ጊዜ እንጨርሷል ቁጥር ዘጠኝ ጨምሮ ያለው